ዘቢባ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የሜዲሲን ተማሪ ነኝ። የዩኒቨርሲቲ ትምህርት እንደ ሃይስኩል ቀላል አይደለም። ሃይስኩል ላይ አንድ አስተማሪ ገብቶ አንድን ቻፕተር ብዙ ጊዜ ደጋግሞ ሊያስረዳችሁ ይችላል። ግን ዩኒቨርሲቲ ላይ ስትገቡ ፍሬሽማን ላይ አንድ አስተማሪ ብዙ ቻፕተርን በአንድ ጊዜ ሊያስተምራችሁ ይችላል። ዲቴይልም የሆነ ኤክስፕላኔሽን ላይሰጣችሁ ይችላል። ታዲያ ለዚህኛው የካሪኩለም ዲፈረንስ ማኔጅ ለማድረግ አንድን ተማሪ ከባድ ሊሆን ይችላል። ስለዚህ መፍትሄው ምንድነው ካላችሁ ሀቫን አካዳሚ የፍሬሽማን ቱቶሪያል ይዘላችሁ መጥቷል። በዚህ ቱቶሪያል ላይ እያንዳንዱ ኮርሶች የፍሬሽማን ቱቶሪያል እንሰጣለን። በ25 ደቂቃ የሚብራሩ በጣም ዲቴይልድ የሆኑ እያንዳንዱ ተማሪ አንደርስታንድ ሊያደርጋቸው የሚችላቸው ቀላል የሆኑ የቪዲዮ ቱቶሪያሎችን ይዘንላችሁ መጥተናል እና በእያንዳንዱ ቶፒክ ላይ ደግሞ ሰመሪ ኖቶች ይኖራሉ። እንደገና ደግሞ ጥያቄዎችን እንሰራለን። ያለፈው ዓመት የዩኒቨርሲቲው የፍሬሽማን ጥያቄዎችን እያመጣን እንሰራላችኋለን። የምንሰጣቸው ቱቶሪያሎች ሁሉም በቪዲዮ የተደገፉ ሲሆኑ በጣም አጭር፣ ግልጽ እና ለማንኛውም ተማሪ አንደርስታንዴብል የሆኑ ቪዲዮዎች ናቸው። ስለዚህ ይህንን ድል ለመጠቀም ሀቫን አካዳሚን ጆይን አድርጋችሁ ቱቶሪያሉን መጠቀም ትችላላችሁ። ምህረት ሙሉጌታ እባላለሁ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የዴንታል ሜዲሲን ፒሲቱ ተማሪ ነኝ። ሀቫን አካዳሚ ስትመዘገቡ ከምታገኟቸው ጎልደን ፓኬጆች የመጀመሪያው Havan Solarizan የሚባል ፕሮግራም ነው። ኤንድ ይሄ Havan Solarizan የሚለው is the ultimate solution for all your exams ለተለያዩ ግቢዎች ላይ የተፈተኗቸው ፋይናል እና ሚድ ኤግዛሞች ከመልሶቻቸው ጋር በተብራራ መልኩ እዛ ላይ ተቀምጦላችኋል እና እሱን በመጠቀም አሪፍ ውጤት ማምጣት ትችላላችሁ። እናም ሀቫን አካዳሚን ጆይን ስታደርጉ የዚህ ፕሮግራም ተጠቃሚ መሆን ትችላላችሁ። ስሜ ሞገስ ጌታቸው ይባላል። የሜዲሲን ተማሪ ነኝ። አሁን የምነግራችሁ ፕሮግራም በጣም ኢንተረስቲንግ የሆነ ፕሮግራም ነው። ይህም ፕሮግራም 3 ሚኒትስ ስኩል ይባላል። በዚህ ፕሮግራማችን ላይ በአንድ ቻፕተር ላይ ያሉትን ዋና ዋና ሀሳቦች ምን እንደሆኑ በቀላሉ ደግሞ እነዚህን ሀሳቦች እንዴት መሸምደድ እንደምትችሉ በተጨማሪም ለፈተና የትኛው ፓርት ላይ ፎከስ ማድረግ እንዳለባችሁ የምናሳያችሁ ይሆናል። እንዲሁም በቻፕተሩ ላይ ያሉትን ኮምፕሌክስ ሀሳቦችን ወይም ኮምፕሌክስ አይዲያዎችን በማንሳት ሀሳቦችን ደግሞ ብሬክዳውን በማድረግ አጫጭር ደቂቃ ቪዲዮችን በመስራት ራፒድ ሪቪው እናደርግላችኋለን። እንዲሁም ቻፕተሩን በገጽ በይዘቱ በሀሳብ ፍልሰቱ ከፋፍለን ልዩ በሆነ መንገድ የምናሳያችሁ ይሆናል። በቀላሉ ሚሞራይዝ እንድታደርጉ እንዲረዳችሁ አኒሜሽን ቪዲዮዎች፣ ኒሞኒክሶችን እና የተለያዩ ቪዥዋል ኢሜጆችን እና ኒሞኒክስን በመጠቀም ቪዲዮችን እናቀርብላችኋለን። እናም በአይነቱ ለየት ያለ እንደዚህ አይነት ቪዲዮችን ለማግኘት ሀቫን አካዳሚ ጆይን ማድረግ አለባችሁ። ስሜ አብስራ ጌታቸው ይባላል። የፒሲቱ ሜዲሲን ተማሪ ነኝ። ፍሬሽማን ሆናችሁ ዩኒቨርሲቲ ስትገቡ ስለተለያየ ዲፓርትመንቶች ማወቅ አለባችሁ። ዲፓርትመንቶች ያላቸው መረጃዎች፣ ኢንፎርሜሽኖች፣ ብዙ የተለያየ አይነት ነገሮችን ከሀቫን ፕሮግራም ልናገኝ እንችላለን እና ጆይን አድርጉ። ሀቫን አካዳሚ አዲስ ፕሮግራም አዘጋጅቶ ወደ እናንተ መጥቷል። ይሄ ፕሮግራም ሲኖጁ የተሰኘ ፕሮግራም ሲሆን እንደሚታወቀው ፍሬሾች መጀመሪያ ካምፓስ በሚመጡበት ጊዜ የተለያዩ ችግሮችን ኢንካውንተር ሊያደርጉ ይችላሉ፣ አካዳሚካሊ ማለት ነው። እና ይሄን ነገር ልምድ ካለው ሲኒየር ለማግኘት ብዙ ጊዜ ጥረት ያደርጋሉ እና ሰክሲድ ሊያደርጉም ይችላሉ፣ ሰክሲድ ሊያደርጉም ይችላሉ። እና ይሄ ሲኖጂ ፕሮግራም በቀጥታ ሲኒየሮችን ከጁኒየሮች ጋር ለማገናኘት መጥቷል ማለት ነው። ሲኒየሮች ያለፉበትን አካዳሚክ ውጣ ውረድ ሊሆን ይችላል፣ ስላለፉ ፈተናዎች ኢንፎርሜሽን አዘጋጅተው ፍሬሾችን ለመርዳት የሚጥሩበት ፕሮግራም ነው ማለት ነው። ተደራጀ እውቀትና ክህሎት የዳበረ ተረካቢ ትውልድን ለኋላ ተጠማችው ሀገራችን ኢትዮጵያ አላይ በሚለው ችሎታቸው አስተዋጽኦ ለማድረግና በሰጣቸው መክሊት ነግደው ለማትረፍ ደፋ ቀና ከሚሉት በሚሊዮኖች ከሚቆጠሩ የሀገራችን ተማሪዎች መካከል ከ64 በመቶ በላይ የሚሆኑ እጅግ ጎበዝና ታታሪ ተማሪዎች ወደ ዩኒቨርሲቲ በገቡ ማግስት ሕይወታቸውን ከውድቀት እንደሚጀምሩና ድሃውና ገበያው አልገናኝ ብሏቸው በማይፈልጉት ብቻ ሳይሆን በማያስኬዳቸው የህይወት መንገድ ውስጥ እንደሚሰቃዩ ያውቃሉ። ስለ ምክንያቱና መፍትሄውስ አሰላስለው ለሐሳቡ ምላሽ አጥተውና ተጨንቀው ይሆን? እርስዎ አሊያም ደግሞ ልጆችዎና ወዳጅ ዘመዶ የዚህ ጭንቀት ሰለባ ከሆኑ አይዞት፣ አይጨነቁ። የጥያቄው ምላሽ የጭንቀቶ መፍትሄ እኔ ጋር አለ የሚለው ሀቫን አካዳሚ በ2016 ዓ.ም ወደ ዩኒቨርሲቲ የምትገቡ አዳዲስ ተማሪዎች በሁሉም ዩኒቨርሲቲዎችና የትምህርት ዘርፎች የሚሰጡ ፍሬሽማን ኮርሶችን ሰመሪ ኖትና ብቃት ባላቸው አስተማሪዎች የሚሰጡ ማብራሪያዎችን የሚያገኙበት ሀቫን ቲቶር እንደ ፋርማሲ፣ ሕክምና፣ ሕግና አርኪቴክቸር ያሉ የትምህርት ዘርፎችን ለመቀላቀል የሚያስፈልገውትን ሲኦሲ ቀላል የሚያደርግሎትን ስልጠና በሀቫን ሲኦሲ ፕሪፓሬሽን እጅግ ፉክክር በተሞላውና ለእንቅልፍ እንኳን ጊዜ በሚያሳጧችሁ የፍሬሽማን ትምህርት ጊዜያችሁ ውስጥ
ውጥረቱን የሚያባብስበት ተደራራቢ አሳይመንቶቻቸውን በቀላሉ የምታሰሩበት የሪፈረንስና ዌብሳይት ጥቆማ ከማቅረብ አልፎ ራሳችሁ የሰራችኋቸውን አሳይመንቶች ትክክለኛነት በማረጋገጥ የህይወታችሁን አቅጣጫ የመወሰን አቅም ያላቸው ሽፍራፊ ማርኮችን የማጣት ስጋታችሁን የሚቀንስላችሁ ጀኒ ሶልቭና ከእያንዳንዱ የቪዲዮ ክላስ በኋላ ከግሩፕ አባላት ጋር በመሆን ጥያቄዎችን የምትሰሩበት ቲም ታስክ ሴሽንን ያካተተ ህይወቱን ቀላል የሚያደርግ ከ25 ደቂቃዎች ባልበለጠ ቪዲዮ እጅግ ጥልቅና ድንቃድንቅ እውቀቶችን የምትገበዩበት ልዩ ልዩ ፓኬጆችን ይዞላችሁ ብቅ ብሏል። ሀቫን ከላይ ከተጠቀሱት ፕሮግራሞች 2 እና ከዛ በላይ ፓኬጆችን ስትገዙ ደግሞ ከሁሉም አገልግሎቶች እጅግ የላቀና ፍሬሽማን ከተጀመረበት ጊዜ ጀምሮ ላለፉት 4 ዓመታት በተለያዩ ዩኒቨርሲቲዎች ሲሰጡ የነበሩ ሚድና ፋይናል ፈተናዎችን ከመልስና ማብራሪያቸው ጋር የሚያገኙበት በእያንዳንዱ ኮርስ ውስጥ ከ500 በላይ ጥያቄዎችን ያካተተ ሀቫን ሶላይዘንን በነፃ የሚያገኙ መሆኑ ደግሞ ፕሮግራሙን እጅግ አጓጊ ያድርጎታል። ታዲያ ከዚህ በላይ ለጭንቀቸው መፍትሄ ምን ይሻሉ? በገንዘብ ማነስ እንዳያሳብቡ ለአንድ ፓኬጅ 200 ብር ብቻ ይመድቡ። ዜና ቦታ ባይመቸኝስ ብለው እንዳያመነቱ 24 ሰዓት ሙሉ ኦንላይን በሚገኙ መምህሮቻችን ከስልክዎ ጋር ይዘው ችግሮን ሁሉ ይፍቱ። እርስዎ ብቻ አንድ ጊዜ ይቀላቀሉን። ሁል ጊዜ ከስልክዎ ጋር እኛም አለን። ሀቫን የብዙዎች የጭንቅ ቀን ደጀን።